ነገ ዘመን ተለውጦ አዲስ አመት ይሆናል። EBS Television ለውድ ተመልካቾቹ እንኳን አደረሳችሁ በማለት መልካም ምኞቱን ይገልጻል። ሰላም ፍቅሪ ራህዋ ሰላም ሰላም ከሚያጓጉ የበዓል ልዩ ዝግጅቶቹ መካከል በተወዳጁ ድምጻዊ ዓለማየሁ ሸቴ መታሰቢያ ኮንሰርት ላይ ካንጋፋዎቹ እንቁ ድምጻውያን መካከል ማህሙድ አህመድ ኩኩ ሰብስቤ ከዘመኑ ኮካቦ ዳዊት ጽጌ በተጨማሪ ሌሎችን ማንጋፋና ወጣት ዘመኞች ምርጥ ምርጥ ስራዎቻቸውን ይጫወታሉ። በዓል ደምቃል። ጋሽ ዓለማየሁ ይዘከራል። ተናፋቂው በስንቱ ሲትኮም ለአዲስ አመት በምን ያስቀናል ካላችሁ ስቱዲዮ ተምነሽንሽዋል። በሙዚቃና ውዝዋዜ ደምቋል። ወይዘኖ ሆሩ 6 ጊዜ አረን እንደ ገዝግዙ ያለው 6 ጊዜ አረ ታረክ የፈረንጅ ብጋዛ ይሻለኝም እንዴ እንደ አንድ አክተር እየደማ ምሮጥ ያባውራ ቤት ነው አላልከም እንዴ እና አባውራ አይተኛም እንዴ ደሞ ያለቀኑ መታቹ እንቁጣጣሽ ምናምን ትረብሻላችሁ እንዴ? ነግርሽ ነበርኩ ያባውራ ቤት አይደለም የማውራ ቤት ነው ብዬ። ለነጋቹ የቅዳሜን ከሰዓትና የሁድን በኢቢኤስ አቅራቢዎች በጨዋታ ገጥመዋል። ፋዶ ሆይ ምርጡ ገበታ አንጋፋ ተዋንያንን አወዳድሯል። ዳኞችን ያስደነቀ ነገር ተከስቷል። ይሄ ሁሉ የእንቁጣጣሽ ለት መልካም አዲስ አመት። የኩኪንግ ሮናልዶ ማለት ጋይስ ዩ ምን ስራ ላይ ነኝ። እሺ ከታይ ነኝ ጌታ ምን እየሰራ እንደሆነ ልጠይቅ ብዬ ነው አልነገር አሃ ረዘመሪያ